የምንሰራው ድንች በዳጣ ነው። ብዙ ልጆችን ሰብስቤ ድንቹ ተልጦ በጥሩ ሁኔታ ሰው በሚፈልገው ስታይል በጣም ቆንጆ ሁኔታ ይዘን ነው የምንሰራው። ድንቹ ውሃ ሳይጨመር ይበስላል። ከዛ ዳጣ አረንጓዴውን ቀዩን ሽንኩርት ቃሪያ ተጠብሶ ፎሶሊያ ቦሎቄ ካሮት ተጨምሮ ተጠብሶ ተጨምሮ ስኳር ድንች ይኖራል። አቮካዶ አለ ሎሚ አለ። ይሄ ሁሉ ነገር ሰብስበን ነው በጣም አሳምረን ነው የምንሰራው። ስለዚህ ከ10 በላይ አጀቲቭ ነው ማስተባበረው።